ሰላም ተነስተን ተመልካቾቻችን ለዛሬ ማቀርብላችሁ ከከርት ከዛ በፊት ስለተለቀቀው ስለአይፎን 12 ትንሽ ስለሱ አስቃኛችኋለሁ። መልካም ቆይታ። ከቀና በፊት የአይፎን 12 ስልክ ኦፊሻሊ ሪሊስ ተደርጓል። ብዙ ጊዜ ኮሮና ቫይረስ ባይኖር ኖሮ በአፕል ሄድኳርተር ላይ በርካታ ሰዎች ተገኙበት ነበረ እንደዚህ አይነት ትልቅ ድግስ ተደግሶ የሚለቀቀው። አሁን ግን ቨርቹዋሊ ባለስልጣኖቹ ወይም ኃላፊዎቹ እዚያ ያሉት እነዚህን አዳዲስ ፕሮዳክቶች ቨርቹዋሊ ያደረጉት፣ ስለዚህ ብዙ ሰዎች በስትሪም ነው ያዩት ማለት ነው። በዛ ሁኔታ ተለቋል። በዚህ በአዲሱ የአይፎን ስልክ ላይ እንግዲህ ከታዩ ከዚህ በፊት የሉም ከተባሉ ከነገሮች እና በዚህ ሞዴል አዲስ ናቸው ከተባሉት ውስጥ ዋነኛዎቹ የ5G ካፓቢሊቲ ተካቶለት ነው የመጣው። እንዲሁም ደግሞ የካሜራ ብቃቱ በጣም ተሻሽሎ ላይዳር የተሰኘም ቴክኖሎጂ ተካቶለት እነሱ ትንሽ ዘርዘር አድርገን ነው ያለው። ከዋጋው ጀምር ዋጋው የአይፎን 12 ቤዚኩ 799 ይጀምራል። ከዛ በኋላ ደግሞ አይፎን 12 ፕሮ ይባላል። እሱ ከ999 አሜሪካን ዶላር ይጀምርና ከዛ ደግሞ አይፎን 12 ፕሮ ማክስ ይሰኛል። ሳይዙ ትልቁ ነው። ካሜራውም እሱ ላይ ተካተተ ካሜራ ፊቸር ትንሽ ተሻሽሎ የመጣው ነው። እሱ ደግሞ ከ1099 ዶላር ይተነስቶ ይወጣል። ዋጋው ወደ ላይ የሚጨምረው የሶስቱ ሞዴሎች እንደ ስቶሬጁ ነው። በተለይ የስቶሬጁ ብቃት ሲጨምር ነው። ከ128 ጊጋባይት ነው የሚጀምረው በጀመረ ቁጥር ዋጋዎቹም የመነሻ ዋጋው ነው። በሶስቱም ላይ ዋጋው እንደርከኑ ይጨምራል ማለት ነው። ከዲዛይኑ አንፃር ብንመለስ ወደ አይፎን 5 የተመለሰ ይመስላል። ዲዛይኑ የቦክሲ ዲዛይን አሁን የአይፎን 11ን ያላችሁ ታውቃላችሁ። ካርቪ ነው ዲዛይኑ ኤጆ። ይሄኛው ደግሞ ተመልሶ አንግል የሆነና ቦክሲ የሆነ ዲዛይን በፊት አይፎን 5 እና አይፎን 5S ላይ የምናውቀው አይነት ዲዛይን ያለው ነገር ግን ቀጠን ብሎ እና በጣም በተራቀቀ ሁኔታ የመጣው ማለት ነው። የዲስፕሌይ ሲስተሙ በጣም ከፍተኛ የሆነ ሬቲና ዲስፕሌይ ከዚህ በፊትም ሃይ ኳሊቲ ዲስፕሌይ እንዳለው ይታወቃል አይፎን። በአሁን ደግሞ ያም የበለጠ ተሻሽሎ እንዲሁም ደግሞ መስታወቱ በጣም በቀላሉ እንዳይሰበር ቢወድቅባችሁም ለመሰበር በጣም አራጋች እንዲሆን ተደርጎ የተዘጋጀ ከሴራሚክ ሺልድ ከሚሰኝ አይነት ማቴሪያል የተሰራ ነው። ትልቁ የአይፎን 12 ፕሮ ማክስ እስካሁን አይፎን ከሰራቸው ስልኮች በሙሉ ትልቁ ነው ተብሎለታል። 6.7 ኢንች ኦኤልኢዲ ስክሪን ያለው፣ ስለዚህ 2778 በ1280 ፒክስል ሬዞሉሽን ያለው ነው እንግዲህ ማለት። ስለዚህ ትልቁ የአይፎን ስልካቸውን እስከዛሬ ከሰሩት ይሄኛው የአይፎን 12 ፕሮ ማክስ። ከ5G አንጻር ስንነጋገር ያው የ5G ኔትወርኮች እየበዙ ስለመጡ ሃርድዌሮች ደግሞ ያን መደገፍ ስላለባቸው 5G ብቻ ከበሬ ስላለ መጠቀም ትችላላችሁ ማለት ሳይሆን ዲቫይሳችሁም ያንን ሲግናል ተቀብሎ ማስተናገድ መቻል ስላለበት አይፎንም እዚህ ገብ ያስተቀላቅሏል። ከዚህ በፊት ያሉ አንድሮይድ ስልኮች በብዛት የነ ጋላክሲ እና ሌሎችን በርካታ አይነት የአንድሮይድ ስልኮች 5G ማካተት ከጀመሩ ትንሽ ሰነባብተዋል። እንግዲህ አይፎንም እዚህ ውድድር ውስጥ የተቀላቀለ ሊሆን የሚመስለው ከዚህ ከአይፎን 12 ሪሊዝ በኋላ ማለት ነው። የ5G ቴክኖሎጂ ተካትቶለት ሎ ባንድ ኤንድ ሚድ ባንድ 5G ሰፖርት የሚያደርግበት ነው ያለው። ከዚህ በተጨማሪ ደግሞ ከ4G LTE ጋር ተቀባብሮ የሚሰራ ስለዚህ የ5G የባትሪ ፓወር እንዳይወስድ ሲግናል በሚፈልግ ጊዜ ወዲያውኑ ወደ 4G LTE ሲግናሉን ቼክ አድርጎ ወደዛ መቀየር ስለሚችል ከዛ አንጻር እየተለዋወጠ የሚሰራበትም ሁኔታ አለ ማለት ነው። ይሄ ቶግል ሞድ ስማርት ዳታ ይባላል። ቢትዊን 5G ቱ 4G LTE የሚለው ነገር ነው። ይሄ በባትሪ ሴቭ ለማድረግ ትልቁ ሚና እንደሚጫወተው ተነግሮለታል። ከዚህ በተጨማሪ የ4G LTE ስፒዱ አንቴናውን በጣም በማሻሻላቸው ከፍተኛ የሆነ ዳታ እንዲያስተላልፍ ተጨምሮ ብቃቱ ተጨምሮለታል ማለት ነው። አሁን እስከ 2 ጊጋቢት ፐር ሰከንድ ሰፖርት ማድረግ የሚችልበት የ4G LTE ብቃት በዚሁ የአዲሱ የአይፎን 12 ላይ ተካቷል ማለት ነው። ካሜራው እንግዲህ በአሁኑ ሰዓት ላይ ብዙ ጊዜ ስማርት ስልክ ስንገዛ ለስልክ ብቻ ሳይሆን የምንገዛው ለካሜራ፣ ለቪዲዮ መቅረጫ እና በቃ ሁሉ ነገራችን በአንድ ዲቫይስ ላይ ተቀምጦ በመዳፋችን ላይ የተቀመጠበት ዘመን ውስጥ እንደገባን ብዙ ጊዜ የምንነጋገረው ነገር ነው እና ስልኩም አሁን በጣም ከፍተኛ የሆነ የካሜራ ብቃት ተካቶለት መጥቷል። ዋይድ አንግል ካሜራ ሰፊ የሆነ ኤሪያ ከበር ማድረግ የሚችል እና አፐርቸሩ ደግሞ f/1.6 ሆኖ ነው የመጣው። ስለዚህ ይሄ ነገር ላርጀር ሴንሰር ተካቶለት ማለት ነው። ያ ማለት የአፐርቸር ኮንትሮል ማለት በካሜራው ውስጥ በአጭሩ ለመግለጽ ያህል የብራይትነስ የላይት ብራይትነስ የኢሜጁን ላይት ብራይትነስ የሚወስድ ነው። ስለዚህ ላይት በሌንስ ውስጥ ሲያልፍ እና ሴንሰሩን የኢሜጅ ሴንሰሩን በሚነካ ጊዜ የሚያመጣው የኢሜጁ ለሚያመጣው ብራይትነስ ነው እና የአፐርቸር በሰፋ ቁጥርና በጠበበ ቁጥር ይህን ላይት ይቆጣጠራል። ስለዚህ አሁን የመጣው በዚህ በአይፎን ላይ የመጣው የአፐርቸር ደግሞ ብቃት
ሎው ላይት ኢሜጆችን በጣም ላይት ገብቶባቸው ዳርክ እንዳይሆኑ ለማገዝ ትልቅ አስተዋጽኦ እንደሚኖር ተነግሯል። እንዲሁም ከዚህ አንጻር አሁን ከዚህ አዲስ የካሜራው ላይ ከተካተተው ከዚህ ብቃት አንጻር በፊት ከነበሩ የፒክቸሮች ላይ የአይፎን 12 ፕሮ 27% የላይት ኢምፕሩቭመንት በኢሜጆች ላይ በዳርክ ጊዜ እንኳን ብታነሱ በቂ ላይት ባይኖር ብለው ሲናገሩ፣ እንዲሁም ደግሞ የአይፎን 12 ፕሮ ማክሱ ደግሞ እስከ 87% የላይት ብቃት እንዲኖሩ ያደርጋል ብለው ነው እንግዲህ የተናገሩት በዚህ በካሜራ የተካተተውን ይህንን ብቃት ሲገልጹ ማለት ነው። ከዚህም በተጨማሪ ካሜራው ደግሞ ውስጥ በተገጠመለት በጣም የተራቀቀ ፕሮሰሰር እና በታገዘው ሶፍትዌር አማካኝነት የኢሜጅ ኢንሃንስመንቱን የኢሜጅ መሻሻሉን የሚያግዘውም ሶፍትዌር ኢምቤድድ ሆኖለት መጥቷል ማለት ነው የካሜራ ሲስተም። እንዲሁም ደግሞ የቴሌፎቶ ካሜራስ የሚሰኝ አይነትን ብቃት አላቸው። የአይፎን ፕሮ 52 ሚሊሜትር ሌንስ የተካተተለት ሲሆን ይሄ ከአለፈው ከአይፎን 11 ፕሮ ጋር ተመሳሳይ ነው። ነገር ግን የአይፎን ፕሮ ማክሱ በጣም ተሻሽሎ 65 ሚሊሜትር ሌንስ ካሜራ ተካቶለን የመጣው ይሄ ማለት 2.5 እጥፍ ኦፕቲካል ዙም ጨምሮ የመጣ ነው ማለት ነው። ስለዚህ ይሄ እንግዲህ ስልኩ ምን ያህል የተራቀቀ ካሜራ እየሆነ እንደመጣ ማሰብ ይችላላችሁ፣ ለሌሎች በርካታ የቅርብ የተራቀቁ ስልኮች ማለት ነው። ከፎቶም አልፈን ወደ ካሜራ ወደ ቪዲዮ ስንመጣ ሃይ ዴፊኒሽን ቪዲዮ መቅረጽ የሚችልበት እና ኢቨን ገና ጀማሪ ፊልም ሰሪዎች የውድ ካሜራ መግዛት ሳያስፈልጋቸው በዚህ በአዲሱ አይፎን ታግሰው ወደ ሙቪ ኢንዱስትሪ ውስጥ መግባት የሚችሉበት ሁሉ ሁኔታ እንዳለ ያው የተነገረበትም ሁኔታ ነው ያለው እንግዲህ ማለት ነው። ከዚህ በተጨማሪ በጣም አዲስ የተካተተለት በዚህ በአይፎን 12 ፕሮ እና በአይፎን 12 ፕሮ ማክስ ላይ የተካተተው የላይዳር ዲቴክሽን ኤንድ ሬንጂንግ ሲስተም ነው። ብዙ ጊዜ በምህጻረ ቃሉ ላይዳር ይሰኛል። ይሄ በጣም ምናልባት ስልኩ ወደ የሚቀጥለው ሌቭል እንዲሸጋገር ሊያደርገው ይችላል። የኦግመንትድ ሪያሊቲ አፖች ዲቨሎፕመንት ይደረጉ ሊያግዝ ይችላል። ዲቴክቲንግ ኦብጀክት ሶ ዳት በቨርቹዋል እና በሪል ወርልዱ መካከል ያለውን ነገር ለዲዛይን፣ ለኢንቴሪየር ዲዛይን፣ ሄልስኬር ላይ በጣም በርካታ ነገሮች ላይ የሻፒንግ ላይ ኢኮሜርስ ላይ እነዚህ ነገሮች በጣም ትልቅ አስተዋጽኦ ሊያደርጉ የሚችሉበት ነገር ስላለ የላይዳር ሴንሰሩ መካተቱም እንግዲህ ትልቁና አዲሱ ነገር ነው በአይፎን ላይ ማለት ነው። የላይዳር ሲስተም ከእነዚህም አልፎ ኢሜጆች በዳርከር ጊዜ ላይ ፎከስ እንድታደርጉም ያግዛል። ምክንያቱም the way LiDAR works እንግዲህ ያን ነው ማለት ነው። LiDAR ብዙ የሚሰራው ልክ እንደ ራዳር ሲስተም ነው። ነገር ግን የላይዳር የሚለየው ምንድን ነው? ሌዘር ላይቶችን በመላክ የኦብጀክቶችን ርቀት፣ ዴፕት እና ያለውን ነገር ሁሉ መለየትና ዲቴክት ማድረግ የሚችል ማገዝ የሚችል ቴክኖሎጂ ስለሆነ ማለት ነው። በተለይ በኦግመንትድ ሪያሊቲ ላይ ትልቅ ሚና ይጫወታል ማለት ነው። የላይዳር ቴክኖሎጂ እንደምታውቁት ከዚህ ከስልክም ውጪ አሁን ድራይቨርለስ ካር ኦቶኖመስ ድራይቪንግ ላይ በጣም ትልልቅ ሚናዎች እየተጫወቱ ይገኛሉ። ቢኮዝ ኢፌክቲቭ ሆነዋል፣ መጠናቸው አንሷል፣ በርካሽ መመረት የሚችሉበት ነገር ውስጥ እየተገባ ስላለ ከራዳር ቴክኖሎጂ ተራቀውም ስለመጡ በተለይ በኦቶኖመስ ድራይቪንግ ወይም ድራይቨርለስ ካር ላይ ብዙ ጊዜ የጠቀስኩት ነገር ነው። እነዚህ ነገሮች በመኪናዎች ላይ የተገጠሙ ኦብጀክቶችን ዲቴክት ማድረግ ለምሳሌ መኪናው ራሱ መንዳት ቢችል፣ ሰው ጠበቃ ባይገባ ከቅርብ ርቀት ላይ ያለ ብስክሌት የሚነዳ ሰው ቢኖር፣ ሞተር ሳይክል የሚነዳ ሰው ቢኖር ያን ዲቴክት አድርጎ መጠኑን መቀነስ እንዲችል እና የመሳሰሉትን ማስኬድ የሚቻልበት በጣም የተራቀቀ ቴክኖሎጂ ነው። ስለዚህ ወደ ስልክ ደግሞ መምጣቱ ቀደም ሲል እንዳልኳችሁ ከኤአር ጋር፣ ከጌሚንግ ጋር፣ ከዲዛይን ጋር፣ ከኢንቴሪየር ዲዛይን ጋር፣ ከኢኮሜርስ ጋር ገሃዱን ዓለምና የቨርቹዋል ዓለሙን የሚያገናኝበትም ሁኔታ ብዙ አፕሊኬሽኖች እንደሚኖሩት ይጠበቃል። እንዲሁም ለምሳሌ አይፎን 12 ፕሬዘንት ሲደረግ የተናገሩት አንድ ዩስ ኬስ ምንድነው? የዚህ የላይዳር ሲስተም ዲዛይነሮች ለምሳሌ አንድ ፋብሪካን የሚሰሩ ዲዛይነሮች ቢኖሩ በኖርማሉ ጊዜ ሄደው የሞዴል የካርቶን ሞዴሎች አስቀምጠው እነሱን ለክተው የፕሮሰስ ፍሎውን አስተካክለው በጣም ብዙ ጊዜ የሚወስድ እና ብዙ በጀት የሚወስድ ነው። አይፎን ካምፓኒ አፕል እንደገለጸው ከሆነ በዚህ ሲስተም በመታገዝ እና በላዩ ላይ በተገጠመለት ደግሞ 5G በመታገዝ ዲዛይነሮች፣ ኢንቴሪየር ዲዛይነሮች አንድን ትልቅ ፋብሪካ እና ወርክሾፕ የሚገነቡ ዲዛይነሮች ይህ አንደኛው ብቻ እዛ ቦታ ላይ ሆኖ ያንን የሆል የፋብሪካ አዳራሽ ለምሳሌ ስካን አድርጎ በላይዳር ከዛ በኋላ ደግሞ ከፍተኛ ዳታ ስለሚወስድ እንደዚህ አይነት የሞዴሊንግ ያን ደግሞ በቀላሉ ለመላክ 5G ደግሞ ፈጣን እና ሰፊ መጠን ያለውን ዳታ በቀላሉ ማስተላለፍ ስለሚችል በእነዚህ በማድረግ ሌላ ቦታ ላይ የተቀመጡ ዲዛይነሮችና ኢንቴሪየር ዲዛይነሮችና አርክቴክቶች ኖሩ በእንደዚህ አይነት ሁኔታ ኮላቦሬት ተደርጎ ወደ ኮምፒውተር ሲስተም ላይ ገብቶ ከካድ ሲስተሞች ጋር ተቀናብሮ እንደዚህ በጣም ብዙ ጊዜ ሊወስድ የሚችል የነበረን ነገር በኦግመንትድ ሪያሊቲ እና በእንደዚህ አይነት ሁኔታ ማቀላጠፍ እንደሚቻል አንድ ምሳሌ ነው የተናገሩት ማለት ነው። ነገር ግን ወደፊት የዚህ ላይዳር ሲስተም እና አሁን ብዙ ጊዜ
ሞር ኤክሳይት የሚያደርገው ዲቨሎፐሮች ነው። ይሄ ሲስተም ይሄ ብቃት ካለው ስልኩ ብዙ አፖች ዲቨሎፕ ማድረግ ይችላሉ። በሄልዝ ኬሩ ሴክተር ለምሳሌ የነው አናቶሚን እና ያንን ነገር በመጠቀም እውነተኛው ዓለም ላይ ያለውን ለምሳሌ አናቶሚ ማወቅ ትፈልጉ ያንን ስልክ በማድረግ የዛን የሰውነት ክፍል ዲቴል ደግሞ ቨርቹዋል ዓለሙ ላይ በመዘርጋት ዲቴሎቹን የመሳሰሉትን ነገሮች ሞር በሆነ መንገድ ማወቅ ማጥናት እና መጠቀም የሚቻልበት ሌላው ምሳሌ ሊሆን ይችላል በሄልዝ ኬር ሴክተር ላይ ለምሳሌ። ስለዚህ ሰፊ ጥቅም እንዳለው ይጠበቃል። ሌላው ካሜራው ላይ ከተካተተለት ውስጥ HDR High Definition ሪኮርድ ማድረግ የሚቻልበት ብቃት ሲሆን እንዲሁም ደግሞ የዶልቢ ቪዥን የሚሰኘው ፎቶ የሚሆነ ቪዲዮ ስታነሱ ያንን ነገር አስተካክሎ የራሱ ከለር በመስጠት በዶልቢ ስታንዳርድ የፒክቸሩን ወይም ደግሞ ቪዲዮን ብቃት የሚሰጥበት ብቃት ውስጥም ተካቶለት ነው የመጣው። እንዲሁም ደግሞ 4K ጥራት ያለውን ቪዲዮ በ60 ፍሬም ፐር ሰከንድ መቅረጽ ይችላል። ይህ ማለት ብዙ ጊዜ ፕሮፌሽናል ካሜራዎች ላይ ልታገኙት የምትችሉት አይነት ፊቸር ነው። 4K በ60 ፍሬም ፐር ሰከንድ መቅረጽ ቀላል አይደለም በስልክ ላይ። ይህንም ተካቶለት እንደመጣ ነው እንግዲህ የተነገረው ማለት ነው። ሌላ በጀርባው ላይ ዋየርለስ ቻርጅንግ ተካቶለታል። ነገር ግን ዋየርለስ ቻርጅንግ ማግኔት አለው። ስለዚህ የአይፎኑ የጀርባው ክፍል ማግኔት አለው። ስለዚህ ቻርጀራችን ብታስቀምጡ በቀላሉ እዛው አጣብቆ ቻርጅ ማድረግ የሚቻልበት ሁኔታ አለ። በተጨማሪም የተለያዩ አክሰሰሪዎች ካላችሁ፣ ወንዶች ትንንሽ ዋሌት ካላችሁ እዛ ላይ የሚለጠፍ ነገር የመሳሰለ ካላችሁ ያም መለጠፍ ነው። ማግኔቲክ ነከር ያለው ማቴሪያል እስከኋላ አታሽ ማድረግ ከፈለጋችሁ ያም ማድረግ የሚቻልበትን ነገር በውስጡ ተካቶለታል ማለት ነው። ሌላው በዚህ አዲስ ስልክ ላይ ከታየው ነገር ውስጥ አንዱ ምንድን ነው ስልኩ ቻርጀር እና የቻርጀር ይሄ ግድግዳው ላይ የሚሰካው የፓወር አዳፕተሩ እና የኢርፎን ሄድፎን የለውም፣ ኢርፓድ የለውም። ስለዚህ ከዛ ውጭ ነው የመጣው። ሲመጣላችሁ ኬብሉ አለ፣ የተንደርቦልት ኬብሉ። ስለዚህ የእሱ ብቻ ሆኖ ነው የመጣው። ይሄ እንግዲህ ብዙዎችን ቅርም ያሰኝተዋል። አንዳንዶች ደግሞ አይ ብዙ በየቤቱ ስላለ ኤሌክትሮኒክ እንትንን ዌስትን ለመቀነስ ይረዳል የሚባል ነገር አለ። ስለዚህ የተዘበራረቀ ስሜት ነው ያመጣው። ብዙ ሰዎች ያንን ሄድፎን ሊፈልጉት ይችላሉ። ነገር ግን ይሄ ነገር በፈረንሳይ ውስጥ አይቻልም። ፈረንሳይ ውስጥ የራሳቸው የሆነ የሬዲዮ ዌቭ ሎ ስላላቸው ስልኮች ሲመጡ ሄድፎን ኬ ዋየር የሆነ ሄድፎን እንዲካተት ስለሚያስገድድ አይፎን ኤክሰፕሽናል ይህን ነገር ወደ ፈረንሳይ በሚጭንና በሚያከፋፍል ጊዜ እንደ ሌሎቹ ሀገር ሳይሆን የሄድፎኑን የግዴታ በህግ አካቶ ማድረግ እንዳለበት እንግዲህ ተደንግጓል ማለት ነው። እንግዲህ ሌሎች ሀገሮች እንደዚህ አድርጎ አድርጎ አላውቅም። የፈረንሳይ ግን በዜና ላይ የተሰራጨ ነገር ነው። Introducing iPhone 12.